መስፍኔ፣ ከዋናው በር ዘልቀን ወደ ውስጥ ስንገባ የምናገኘው ክፍል ይሄኛውን ነው። ድምጻችንን ዝቅ አድርገን የምናወራው የቤተ መጽሐፍት ህግ ድምጽን ዝቅ አድርጎ ማውራት። ጫማሽ ግን እንደዛ ነበር። መች ቀስ ቀስ አድርገሽ ነው እየረገጥሽ። ሁሉም ሰው የቤተ መጽሐፍትን ህግ አክብሮ ነው መምጣት ያለበት እና መጀመሪያ ላይ የምናገኛቸው ወደዛኛው ትንሽ አለፍ ብለን ስንመለከት መጽሐፍቶች፣ የተወሰኑ መጽሔቶችም አሉ። እዚህ አካባቢ ግን ማንኛውም ሰው መጥቶ እለት እለት የሚታተሙትን መጽሔቶችና እንደዚሁም ደግሞ ጋዜጦች የሚያገኝበትና የሚያነብበት ስፍራ ነው። በትክክል ግን መጀመሪያ ስገባ ያገኘሁት ጋዜጣ ይሄ ነው። ይሽን ለተመልካቾችም ላሳያቸው። አዲስ ልሳን ይላል። እንግዲህ የኛ ሚዲያ አዲስ ሚዲያ ኔትወርክ ካሉት የሚዲያ ዘርፎች መካከል አንዱ ነው። ጋዜጣው እንግዲህ በሳምንት ለሶስት ቀን አካባቢ ይታተማል። በርካታ ወቅታዊ የሆኑ ጉዳዮችን የሚዳሰስበት በዜናዎች፣ በተለያዩ ፊውቸር ራይቲንጎች ምናምን ያሉበት ነው እና እዚሁ ስላገኘው ደስ ብሎኛል። ሁሉም ቴብሎች ላይ የተወሰኑ ጠረጴዛዎች ላይ የተለያዩ ጋዜጦች አሉ። ለምሳሌ እዚህ አጠቃላይ ያሉት ጋዜጦች ሙሉ በሙሉ የአዲስ ልሳን ወይም ደግሞ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ካሉት ተጨማሪ የሚዲያ መዳረሻዎች መካከል ይሄኛው የጋዜጣ ዘርፍ ነው። ስለዚህ ጋዜጦቹ እዚህ ጋር ይገኛሉ። በሌሎች ጠረጴዛዎች ደግሞ የተለያዩ ጋዜጦች አሉ። ሁሉንም ያማከለ ነው አጠቃላይ ቤተ መጽሐፍቱ። ሁሉንም የሚዲያ ዘርፎች ያላቸውን ግብአቶች የሚያሳይበት ስፍራ ነው ማለት ይቻላል። ደስ ይላል። አሁን እዚህ እንደ ገባሽ ላይብረሪ የገባሽ ሁሉ አይመስልሽም። እዚህ ጸጥታው በጣም ደስ ይላል። ከዚያ በላይ ንጹህ አይነት አየር ነው እዚህ ጋር የምትወስጂው። ለእይታ ማራኪ ነገሮች አሉ እና በእውነት አንዳንዴ ለመልካም ነገር ስታደርጊ በወጪ ያስወጣሽ የሆነ ነገር ማድረግ ፈልገሽ ወይም በብዙሃኖቻችን ዘንድ መልካም ነው የማይባልን ነገር ለማድረግ ዋጋ ትከፍያለሽ። የሆነ ነገር እያወጣሽ ነው የምታገኙ። ነገር ግን እንደዚህ አይነት በጎ ነገሮችን ለመውሰድ፣ ለማግኘት፣ ለመማር ምንም የምትከፊው ነገር የለም። እውቀት ትገበይበታለሽ። ከዛ በላይ ደግሞ እንደዚህ ውስጥን የሚያድስ ቦታ ላይ ተቀምጠሽ እውቀትን ገብተሽ የሚኬጅበት ስፍራ ነው። እውነት ነው። በዚህ አካባቢ ላይ እንግዲህ ሰው ሲወጣም ሲገባም እያየን ነው። አብዛኛው ሰው ትልልቅ ሰዎች አሉ፣ በእድሜ ገፋ ያሉ ሰዎች አሉ። ጋዜጦችን፣ መጽሔቶችን ያነባሉ፣ መጽሐፍቶችን ያያሉ። ወጣቶች አሉ፣ ተማሪዎች አሉ። ሁሉንም ያማከለ ነው። ብቻ ሀሳባችንን እዚህ እንዳንጨርሰው ወደ ላይ ደግሞ እንውጣና ያሉት ነገሮች ምንድን ነው የሚለውን ነገር ደግሞ ተመልክተን ከተመልካቾች ጋር በድጋሚ እንገናኛለን። አብረን አችሁን የቆዩ ክቡራን ተመልካቾቻችን፣ ቆይታችን ከዚህ የሚቀጥል ነው የሚሆነው። እኛ እንሂድ። ጫማሽን ግን ቀሳሪ ቤተ መጽሐፍት ውስጥ ያሉት ሁኔታዎች ምንድን ናቸው እያልን ቀደም ስንል እዛ አረፍ ብለን ጀምረናል። በቀጣይ ደግሞ ወደ ላይኛው ሶስት ፎቆች እየተዘዋወርን የተለያዩ ቤተ መጽሐፍቶችን እና ያሉት ነገሮች እየተከታተልን ነበር። ግን ያው ደግሞ እየተነበበ ንባብ ላይ ያሉ በጣም ብዙ አንባቢያን ስላሉ ለነሱ እንትን ስንል ፕራይቬሲ ስንል ወደ ቀረጻው አላስገባንም። ግን የነበሩት ነገሮች በጣም የሚገርሙ ናቸው። በጣም የደነቀ ነገር ምን መሰለሽ ስመለከት በሰዎቹ መካከል ያለው የእድሜ ጋፕ ነው። ከህፃናት ጀምሮ እስከ ትልልቅ አዛውንቶች ስጋ የምታገኘው ይህ ላይብረሪ ምን ያክል ሁሉንም ለማማከል ታሳቢ ተደርጎ እንደተሰራ ነው የምንመለከተው። ውስጥ ላይ ያለው ተማሪዎች አሉ፣ የዩኒቨርሲቲ ተማሪዎች አሉ፣ ታች ደረጃ ላይ የሚማሩ ተማሪዎች አሉ፣ ደረጃ ሁለተኛ፣ ከዛ በላይ ደግሞ በስራ አለም ላይ ያሉ ሰዎች አሉ። አለፍ ሲልም ደግሞ ጡረታ ላይ የሚገኙ ታላላቅ ሰዎችን ለመመልከት ችለናል። እና ውስጥ ላይ ያለው ነገር በእውነት በጣም ደስ ይላል። እንደዚህ አይነት ነገር መቋቋሙ ምን ያክል ሰው ያለውን የማንበብ ፍላጎት እየዳ እያዳበረ እየጨመረ እንደሄድ አስተዋጽኦ እንደሚያደርግለት የተመለከትንበት የተገነዘብንበትም ነው። ቀደም ብለሽ አንቺ እንደውም ውስጥ እያለን ይህ ሳይገነባ በፊት የሁሉ ሰው የት እያነበበ ነበር የሚል ጥያቄ ስትይ ነበረ። በእርግጥ
ሰው ልምዱ ካለው በየቤቱ ሊያነብ ይችላል። ግን እንደዚህ ራሱን ተጠብቆ ለማንበቢያ ብቻ ተውሎ የተዘጋጀ ቤት ሲኖር ለደስ በጣም ተመልክተን ዋለ። አዎ፣ እጅግ በጣም ደስ የሚል ነገር ነው። ውስጥ ያየ ነው ለማንበብ የሚያነሳሱ በጣም ብዙ ነገሮች አሉ። ላይቱ፣ አጠቃላይ የቤቱ ንጽህና አቀማመጡን ስትመለከት በጣም ደስ የሚል ስፍራ፣ እንዲሁም ደግሞ የንባብ ባህልህንም እንደገና የምትውልበትንም ስፍራ ደግሞ ከሌላኛው ደግሞ ወጣ አድርገህ ወደ ቤተ መጽሐፍት እንድታይ ጎራ እንድትል የሚያደርግና የሚያነሳሳ ነው። እጅግ በጣም የተደስችበታለሁ። ግን ያው ላይብራሪ ውስጥ ስለሆነን ቀስ እያለ ነው እያወራን ያለ ነው ተመልካቾቻችን። እና እንግዲህ እዚህ ቦታ ላይ መጥተን እኛም ብዙ ነገር ተመልክተናል፣ ብዙ ነገር ተረድተናል። በእርግጥ ስለ ማንበብ ጥቅም መውራት የሚጠበቅብን አይመስል፣ ምክንያቱም ማንበብ ምን ማለት እንደሆነ ለሁላችንም ግልጽ ነው። በቀላሉ እንኳን እኔና አንቺ በትክክለኛው መንገድ መግባባት እንድንችል፣ ሀሳባችንን መቀየር እንድንችል፣ ከዚያም ባለፈ መንፈሳችን እንዲታደስ የማንበብ ጥቅም ምንም ግልጽ ነው። እና እዚህ ግባ ማለት ዝም ብለሽ እንትን የምትይው ነገር አይደለም። እና በእውነት እንደዚህ አይነት ላይብረሪ በከተማችን ውስጥ ኑሮ ያላዩት ካሉ እስካሁን መጥቶ ማየት አለባቸው። በእርግጥ ውጭ ላይ ዝም ብለሽ እያየሽ ልታልፊው ትችያለሽ። ውስጥ ገብተሽ ስትመለከችው እና ያለውን ሁኔታ ስትረጂ ስታዩ ግን እንዴት ነው እስከ ዛሬ ያልመጣሁት እዚህስ መጠቀም ያልጀመርኩት የሚል ስሜትን ነው የሚፈጥረው። እና ክቡራን ተመልካቾቻችን እንግዲህ እዚህ መጥተው ያላዩት ካሉ መጥተው እንዲጎበኙት እንደዚሁም ደግሞ ሚሊኒየም መጽሐፍት ለሚሊኒየም ትውልዶች የሚለውንም ሀሳብ ቀደም ሲል አንተ ስታነሳ እንደነበረው የእድሜ ልዩነቱን ስትመለከተው በጣም ብዙ አይነት መጽሐፍቶች ቢሰባሰቡ በዚህ ውስጥ ቢከማቹ ብዙ አይነት ሰዎች የሚመጡበት ስፍራ መሆኑን በአይናችን ለመመልከት ችለናል። ና የመጽሐፍት ማሰባሰብ ሂደቱ መቀጠል አለበት እንላለን። ተመልካቾች ውጭ እንገናኝ። አዎ፣ በጣም ተሳካናለ። ውጭ እንገናኝ ተመልካቾች። ተነፈስን፣ ወጣን። አዎ፣ ወጥተናል። ውስጡም እንደ ውጭ ነው። አዎ፣ ምንም ጥያቄ የለው። አዎ፣ በጣም ነው የሚያምረው። እዚህ የምታገኙን አየር ንፋስም ውስጥ ላይ ውስጥ የሚገኛል። አዎ፣ የጫማሽ ነገር ብቻ ነበር ሲያሳቅቀኝ ነበረ። እሱ በጣም ደስ የሚል ቆይታ ነው የነበረን። አይናችን ባየው ነገር ሁሉ ተደስተናል። በጣም ደስ የሚል ነው። ቅድም ድምጻችንን ቀነስ አድርገን የቤተ መጽሐፍቱን ሕግ አክብረን ስናወራ ነበር። አሁን ደግሞ ወጥተናል፣ ወደ ስቱዲዮ ልንሄድ ነው። ግን ከዛ በፊት ወደ ስቱዲዮ ልንሄድ ነው፣ አንድ ፕሮግራም አለን። ክቡራን ተመልካቾቻችን፣ ምንድን ነው እንግዲህ ቀደም ብለን ስናነሳው እንደነበረውም እዚህ አብረውት ቤተ መጽሐፍት አሁን በቅርብ ጊዜ እየተሰባሰቡ ያሉ መጽሐፍቶችን ከግለሰቦች ባሻገር የተለያዩ ተቋማትም የተቋሙን ሰራተኞች፣ በጎ ፈቃደኞችን፣ በተለይ ከመጽሐፍ ጋር ግንኙነት አለውና የመጽሐፍ ሻጮችን፣ አዟሪዎችን እያስተባበሩ በርካታ መጽሐፍትን እየሰበሰቡ ወደዚህ ገቢ እያደረጉ ይገኛሉ። ከነዚህ ተቋማት መካከል ታዲያ የኛው ሚዲያም አዲስ ሚዲያ ኔትወርክ በሰራተኞቹ እና እንግዲህ የተለያዩ አካላትን እያስተባበረ በርካታ መጽሐፍትን እየሰበሰበ ነው የሚገኘው። አሁ እንግዲህ ይህ አሰባሰብ ሂደት ምን ይመስላል? ምን አይነት መጽሐፍቶች ተሰበሰቡ? ምን ያህል ቁጥር ያለው መጽሐፍት ሰብስበናል? ለአብርሆት ቤተ መጽሐፍት እንግዲህ ተቋሙ የበኩሉን አስተዋጽኦ ለማድረግ ነው እንግዲህ ታስቦ በተቋሙ ስም የተለያዩ ቦታዎች ላይ መዳረሻችንን እያደረግን የተለያዩ መጽሐፍቶችን ሰብስበናል። ስለዚህ ከዚህ የመጽሐፍ አሰባሰብ ሂደትና ምን አይነት መጽሐፍቶች ተሰበሰቡ ከሚለው ጉዳይ ጋር ባልደረባችን ሰገነት ውድና አንድ ፕሮግራም አዘጋጅታለች። እሱን እንከታተል። እኛ የምንገናኘው በቀጣይ ስቱዲዮ ነው። ክቡራን ተመልካቾቻችን እንግዲህ ከመግቢያችን ጀምሮ እስካሁን ሰዓት ድረስ ወጣ ብለን እዚህ ያለው ነገር ስንከታተል ቆይተናል። ከአሁን በኋላ ደግሞ ሌሎች የተለያዩ ፕሮግራሞች አሉን። እስከ አመሻሽ 11 ሰዓት ከ30 ድረስ 11 ሰዓት ድረስ ነው 11 ሰዓት ቆይታ የምናደርግ ነው የሚሆነው። ለጊዜው ግን ከዚህ እንሰናበትና ስቱዲዮ እንገናኝ ተመልካቾች።